ከአክሲዮን ማህበር የተመሰረተበትን አንደኛ ዓመት እያከበረ ነው። ባንኩ የተመሰረተበትን አንደኛ ዓመት በሚያከብርበት ወቅት ንግግር ያደረጉት የባንኩ ዋና ስራ አስፈጻሚ አቶ ይኖክ ከበደ ባንኩ 28 ቢሊዮን ብር ንብረት አፍርቷል ብለዋል። በተጨማሪም በአሁኑ ሰዓት 19 ቢሊዮን ብር ተቀማጭ እንዳለውና 15 ቢሊዮን ብር ደግሞ ለደንበኞች ብድር መስጠቱን ነው ዋና ስራ አስፈጻሚው በንግግራቸው የገለጹት። በአሁኑ ወቅት ባንኩ በመላው ሀገሪቷ 260 ቅርንጫፎችን መክፈቱ ተነስተዋል። ከ1 ሚሊዮን በላይ ደንበኞችንም አፍርቷል ተብሏል። በዚህ ጉዳይ ላይ ባልደረባችን ሰላማዊት ወንደሰን ተጨማሪ መረጃዎች ልታደርሰን በቀጥታ ስርጭት መስመራችን ላይ ትገኛለች። እንደምን አምሽተሻል ሰላማዊት? መቀጠል ትችያለሽ። ሰላም ንጉሱና ሄርሜላ፣ ሰላም ተመልካቾቻችን፣ እንደምን አምሽታችኋል? አሁን የምንገኘው ለገሃር በሚገኘው በአማራ ባንክ ዋና መስሪያ ቤት ነው የምንገኘው። እዚህ የተገኘነው እንግዲህ አማራ ባንክ የአንደኛ ዓመት የስራ ቆይታው ምክንያት በማድረግ በተለያዩ ዝግጅቶች እያከበረ ነው የሚገኘው። ባንኩ እንግዲህ በፋይናንስ ዘርፍ በርካታ ስኬቶችን ሲያስመዘግብ መቆየቱ ነው የተገለጸው። በዚህም እንግዲህ ዘመናዊ ሲስተሞችን በመጠቀምም እየተደራጀ በስፋት እየተንቀሳቀሰ የሚገኝ ባንክ ነው። ሰኔ 11 2014 ዓመተ ምህረት ነበር ስራውን አህዱ ብሎ የጀመረው። እንግዲህ ባንኩ ምን አይነት ስኬቶችን አስመዘገበ በዚህ ጊዜያት የሚለውን ካጠገቤ እንግዲህ የባንኩ ዋና ስራ አስፈጻሚ አቶ ሄኖክ አክሊሉ ይገኛሉ። አቶ ሄኖክ ከበደ ይገኛሉና ከእሳቸው ጋር ቆይታ የማደርግ ይሆናል። ቆይታችሁን ከኛ ጋር አድርጉ። እንኳን ደስ ያለን፣ እንኳን አደረሰን፣ እንኳን አብሮ እንኳን ለዚህ ቀን አደረሰን። እንግዲህ ባንካችን ስራ የጀመረው እንደሚታወቀው አምና ሰኔ 11 ቀን 2014 ዓ ም ነበረ። በዛን ወቅት ቅርንጫፍ አጠቃላይ ስንከፍት ወደ 72 ቅርንጫፎችን በአንድ እለት እና በተመሳሳይ ሰዓት ከፍተን ነበረ። አሁን አንደኛ ዓመታችንን ስናከብር የቅርንጫፎቻችንን ቁጥር አጠቃላይ ወደ 260 አድርሰናል። የደንበኞቻችንም ቁጥር ከአንድ ሚሊዮን በላይ ደርሷል። ስለዚህ እነዚህ 260 ቅርንጫፎቻችን 1 ሚሊዮን በላይ የሆኑ ደንበኞቻችንን እያገለገሉ ይገኛሉ። ባንካችንም በተቀማጭ ገንዘብም ረገድ በተለይ ቁጠባን ከማበረታታት አንጻር ሰፊ ስራዎችን ሰርቷል። በዚህም ከ19 ቢሊዮን ብር በላይ ማሰባሰብ ችሏል። ይህን ያሰባሰበውን ገንዘብ ደግሞ ውጤታማ ለሆኑ የልማት ዘርፎች እንደዚሁ መልሶ በብድር መልክ አቅርቧል። ይህም ደግሞ ከ15 ቢሊዮን ብር በላይ በብድር መልሶ ወደ ማህበረሰቡ ያሰራጨበት አመት ነበረ። አጠቃላይ የባንካችን ካፒታል አሁን የተከፈለ ካፒታል ወደ 5.8 ቢሊዮን ደርሷል። በቀጣይ ወደ 20 ቢሊዮን ይህን ካፒታላችንን እናደርሳለን ብለን እየሰራን ያለ ነው። በዋና መስሪያ ቤታችንና በቅርንጫፎቻችን አጠቃላይ ከ4500 በላይ ሰራተኞችን ቀጥረን እያሰራን ነው የምንገኘው። እንደሚታወቀው ባንካችን በተጀመረ በጥቂት ጊዜያቶች ውስጥ የሞባይል ባንኪንግ አገልግሎት ለደንበኞቻችን በማቅረብ ከ90,000 በላይ የሆኑ ደንበኞችን ያገለግል ነበረ። አሁን ደግሞ አንደኛ ዓመቱን ሲያከብር እጅግ ዘመናዊ የሆነ በውስጥ አቅም የበለጸገ የሞባይል ባንኪንግ መተግበሪያ አስተዋውቋል። በዚህም ደግሞ በጣም በርካታ ደንበኞች ይህን አገልግሎት እየተጠቀሙ ያሉበት ሁኔታ ነው ያለው። እንግዲህ እስካሁን ያለን አጠቃላይ አፈጻጸም ይሄና ሌሎች ያልተነገሩ ናቸው። ከዚህ ጎን ለጎን ባንኩ ማህበራዊ ኃላፊነቱን ከመወጣት አንጻር ያለበት እንቅስቃሴዎች ምን ደረጃ ላይ ይገኛሉ የሚለውንም ትንሽ እንገሩ። እንግዲህ ማህበራዊ ኃላፊነታችንን ከመወጣት አንጻር በርካታ ሚሊዮኖችን በገዛ መልክ ለመስጠት ሞክረናል። በተለያዩ የማህበራዊ ዘርፎች ላይ የተሰማሩ ተቋማትን የተለያዩ ገንዘቦችን በመመደብ በመላው ሀገሪቱ ያሉ በተለይ የህብረተሰቡን ኑሮ ደረጃ ከማሻሻል አንጻር የሚሰሩ ተቋማት ጋር በቅርበት በመስራት እነዚህ ተቋማት ከ20 ሚሊዮን ብር በላይ የገንዘብ ድጋፍ አደረግንበት አመት ነው። በቀጣይ የምታስቧቸው ነገሮች ምንድን ናቸው? በተለይ ኢኮኖሚውን ከማነቃቃትና ዘርፉ ላይ በደንብ ሰርጎ ለመግባት ያላችሁ እንቅስቃሴና ቀጣይ አቅጣጫችሁ ምን ይመስላል? በቀጣይ እንግዲህ ይህን ስኬታችንን የበለጠ አጠናክረን ከአሁን ካስመዘገብነው ውጤት እጅግ በላቀ መልኩ ለመስራት ከፍተኛ ዝግጅት እያደረግን ያለ ነው። በተለይ የቴክኖሎጂን በመጠቀም ዘመናዊና ቀልጣፋ የሆነ የባንክ አገልግሎት ለስራዎችን ለማቅረብ ላይ ከፍተኛ ስራ እየሰራን ያለ ነው። ይህንን ምናልባትም የሚቀጥለው ዓመት ላይ ሁለተኛ ዓመታችንን ስናከብር እጅግ የላቀ የቴክኖሎጂ አገልግሎት ይዘን የምንመጣ ነው የሚሆነው።
ተመልካቾቻችን እንግዲህ እንደተመለከትነው በተለያዩ ዝግጅቶች ነው እየተከበረ የሚገኘው እንግዲህ ባንኩ ከ5 ቢሊዮን ብር በላይ ካፒታል ነው አሁን ላይ እየተንቀሳቀሰ የሚገኘው ከ1 ሚሊዮን በላይ ደንበኞችንም ማፍራት እንደቻለ ነው የሰማነው አቶ ሄኖክ ስለነበረን ቆይታ እጅግ እናመሰግናለን እኔም እጅግ አመሰግናለሁ መልካም ጊዜ ይሁንላችሁ እናመሰግናለን በጣም ተመልካቾቻችን ሄርሜላና ንጉሱ የነበረን ቆይታ ይሄንን ይመስል ነበር ሰላም